አዎ ከመምዬ ናይቶ ቸመጣችሁ ነው ቆየን እኮ ከመጣን አረ ታትመቱ አትሉም እንዴ አረ ብለናል ማዘር እኮ አይተውናል ታሳነግሩ ነው ለኔ ባልቆይ ወግድ ቆይ ድኖች ልክ ልወለበት ወግድ ድኖች አዎ እነማን ናቸው ደሞ ካፕቱን እሺ ወግድ አረ ወግድ አረ እሺ አንተ ደሞ ታልዘጋጅ ነው እንዴ የምትመጡት ያ ቀራፈሳ ማን ነው ጎሽሚ ወራቴ ግጅ ግጅ ጀመረ ግጅ ግጅ ከማሚ መጥቼ እንዳልቀርጽሽ ጨለማ ሆነ አረ ግድ ልብኝ አትታይም እቺ እነ ቦራ እንዳልቀርጻቸው ወራ አትታይም አልቆርቀው ምን ሽጌ ነው ምን ነው አይነት ገባላ ወግ እሺ ነይ ተነሽ ቢ የት ያለ ከብት መስናለ ሸጋ ከብት እኮ ነው እረፍ እንዲያታስገበች አላስገባው አላስገባው ሩሪ እንዲያዘጋ ከመሚሙ ቻላስገባው ወግድሽ ጀግር እሺ ከዲሙ ሆነሽ ተስገባ ነው እንዴ ወራማ መግባት የለበትም አራዳ አሁን ይሄ ምን አርጊ ብለህ ነው የሰጠህ ልጄ እንደው እጅሽ ስራ እንዳይፈታ ብዬሽ እኮ ነው ከመሚ እኔማ ባላሙያ ስለሆንኩ ብዙ እጄ ስራ ሲፈታ አልወድም ግን እንዲሁ አንተዬ እንዲሁ ይሄ እንዲሁ ውሪው በዛ ውሪው በዛ አሁን ይኸው ታሳ ውሪው ውሪው በዛ አራዲያ ይኸው አሁን ይህን ግንድ ሰው ጥሎታል ይኸው ምንድን ነው እንጭጭ ነው በቆሎ ናት በቆሎ ናት ቆንጭጭ ናት አልኩ ትንሽ ይህን ያላት ምነት አሁን ይህ ግን እደሳል እንዲ አሁን ይህን የመሰለ እንግዲህ እንዲህ አድርገው አራዲያ ይኸው እንጭጭ ነው አሁን አሁን ይችን እንግዲህ ለበጊቱም ቢሆን እሰጣለሁ አከሰሩት ደህና ናት እንትና ቦራርታ ናት ረግ ደህና ናት አጀርም ወዲያታል መሰል ወዲያታል በመጣ ቁጥር ይሷል እርጎ አይደል እንደ እየጠጣም ሄደ ወተት እርጎ ጠጉራችን ለራሱ ቁንጭላታችን ትደርቅ አዎ ቅቤው እንዲሁ ብትወዘውዘው ለራሱ የሚወጣው ብዛቱ እኔ ነው ይኸው እናትሽ እኮ ናቸው በቀደምታ ስመጣ ፀሐይ መቶኝ ራሴን አሞኝ አየሁ እንደዋና ትደርቁ ነው ቅቤ ላርግልህ እያሉኝ ምን ችግር አትቀበል ኧረ ቅቤ እዛ ይሸትብኛል ስታጥበው ተወድ የለም ችግር አለ ሽታው አይለቅም ቅቤ ደግሞ የሆነ ነገር አደረጉልኝ አረንጓዴ ነገር እንድን ያሉት ቆኒ ቆኒ አንተስ ጎበዝ እሷ እኮ ጥሩ መዓዛ አላት እኔ ደግሞ ወደ ጓዳ ግብት ሲሉ ፓራሲታሞል ሊያመጡልኝ ነው ብዬ ቆኝ ነኝ ምንድና ፓራሲታሞል መድኃኒት ማለቴ ነው አንተ ደግሞ እዚህ መች መጣ እሱ ሊያመጡ ነው አንተ ደግሞ ታያት ይገኛል እዚህ ውሃይን ከፈት አድርጌ ሀይላልን የጠበኳቸው ይዘው ይመጣሉ ቅቤ በእጃቸው እንድችትን እያል የበለጠ እኮ መድኒ ነው አላወቀው ነው ታሰ በተለይ እዚህ መሀላናት ላይ ብታረገው ቁስቁስ ይላል ደግሞ አሁን ምን መጥቷል መሰለህ እግርህን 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 ቅብት በፌስታል እስር እግርህ እንዲዝቅዝቅ ታስ ተቅንጭላት የበለጠ በእግርህ የሚገባው ነው ሰውነትህን ጉዝቦዝ የሚያደርግ እኔ አለሞት አሁን ይገባ ይህም አንተ ጥቁሮ ፊት ብትቀባ ብርቅርቅ ነው የምትለው ሽብርቅርቅ ብርቅርቅ የምታምር ነው የምትሆን የምታምር ነው ታስደላለ የምትሆ ነው አለ ግን ያደረግ ሽፈርን ያለናንተ ተንኮለኛ ነሽ አይደለ እኔ አለሞት አረ ተንኮልሽ ነው ወዝ ወዝ ተላለ ማለት ነው ግን አንተም ወንዱስ ብለህ ግን እውነትሽን ነው ግን እናቴንም ነገርኳት እንዴያች ቅመምኛ ጋር መስራው ልጅ እናቷ እንደዚህ ቅቤ ሊቀቡኝ አናት ደርቋል ምናምን ብሎ ምናምን ስለ እውነታቸው ነው አለች እናቴ እኔ ደግሞ አዲስ አበባ ሰምቼ ሙዚቃ ጨምሮብክት የለም እንዴ እሱማ እኔ አለሞት እንዴ ዲነ ከሱ ቅቤ አይገኝ እዚህ እኔ እንዴው ዝውር አለብኝ እንዴ ተዝ ስለቆየው አሁን እኮ እንዴው አፍቴታል ቆየበት ቶሎ ቶሎ ነው መቀበል አልሰነብትም ብዙ አሁን እንዲው ራሴን አመመኝ እንዲው ተሽከረከረብኝ አረ እንዲው ምን ይሻለኛል ትላል ችግር የለም አለች እራታለ ችግር የለም ማብሽር ቅቤ ገዛለሽ ነበር እንዲው ምን ይሻላል ብላ አሁን ያልካትን አለችኝ አሁን ሰውሰጅ አለችኝ ቅቤ ነው ያልኳት ቅቤ ነው ጥሩ አሁን ትላት አሁንም ያ ዝም ብለሽ ነው እንዴት እንደዚህ ይሆናል ይኸውልሽ አሁን ምን እናረጋለን መሰለሽ ለሶስት ላራቀን ስንመጣ ቅብት ሁሉ ነው የሚቀብልኝ ወጭንም ካሜራማኖች ሁሉ አንድ ቀን አንድ ሰው ይቀር ይሄንን ምን ጎፈሪውን ድምጽ ሳውንድ ያዘው ጠውሮ ሰውነቱን በልቶታል የኔም ሳውባ አረ ገሩት እሱ ቤት እኮ ዘንጦ ነውታል አረ ግን ደሙን ይዝም አለ እንዴ እሱ ጠውሮት ያድዩ እንዴ ጠውሮት
ከባትም ቆብየም ተለማጥቀቡ እንዴ ወዝነታቸው ምጥጥንም ያደርጉ ጩቡ ብሎ አይደለም ምስኪንዋ ኒልሙ ለማዘር ነገር ይለ ሻቦ መስቦ ረመይ ተቀባለ ግጥም አርገን ዘንም ቢሆን አስቀበተ ረመይ ተቀባለ ምን ችግር አለ ተቀባለ ምይ ያዝናናሽ ግን ዛሬ መጣ ምን አዝናናለሁ አንተ የኔው ዝም ብላ ነው ድንገት መጣችሁብኝ ዛሬም አረዲያ አንድ ነገር እኮ ታወሪናለሽ ምን ሰው ማለት ነው ስላንቺ ህይወት ማወቅ ይፈልጋል ትማራለች ወይ ተምራለች ወይ ቀመም ይተምረሻል አስኳላ እስከ ስንት ጥቂት ጥቂት እስከ ስንት እንዲው ጥቂና አንተ ዝም ብላ ብታዘረዝረኝ ነው ደግሞ ስለኔ ምንድን ነው የሚያውቁ አይደለም ለምሳሌ ባንቺ ውስጥ እኮ ብዙ ምናቀው ነገር አለ የገጠሩ ህይወት ምናየው አለ እሺ ዲግ የከተማው ህይወት እና መሳሰልበታለን ስለዚህ እንዴ ተምረሻል ወይ አስኳላ ህጃለሁ ተውኛ ቋጀ ግማሹ ዶክተር ሆናል እንዴ ዶክተር አረተ እናንተ ጋር ተማሩ እኛ ጋር ተማሩ ግማሹ ደሞ አረፋ ግር ገፍቷል እንዲያም ሲሉ ደሞ መምህርም ይሆኑ አሉ እንዴ ደሞ ሽንት ቤት ስሩ የሚሉን የጤና መኮንኑ የለም ኤክስቴንሽን እሺ እሱን ተው ግዴላ አታብዛብኝ ግዴል ተማርኩ አንተን ሐሳብ ቀዝ እንወቃት ያሉት ግን ዝም ብላ አቀላቀል እሺ አሁን እንደገና እነሱም እንዴ አረ ብዙ አለ ተፈትኗል ብዙ ግማሹም ደሞ ዝሁ ያባቱን መሬት ተረክቦ እንዲያርሳለ የኛ ጊዜማ እንዴት ያለ ቆንጆ መሰለ ምግን ስሚኝማ አሁን እኮ አንድ ጥያቄ ራሱ እኔ ራሱ ላይ ያጫረብኝ እዚህ አካባቢ ትምህርት ቤት አይታይም አረ ቀርቆ እኮ ነው የት አይው እንዴት ይሆናል መሰለ እንዴት አርግላው ጋንቶ ለሊት ገና ወፎቹ ጨጨጨጨ ወለ መንጋታችን ለባብሳ ዶሮ ቆቆሎ ይላሉ ይጫሉ አይደል ለሊት እንግዲህ መነሻ ማብሰሪያው ከሆነ አሁን እነሱ የጮሁ ጊዜ እንነሳለን እንነሳለን ከብቶቹን የሚያገናኙት ሆነ ያገናኛሉ እንደገና ደግሞ እንግዲህ እኛም ምንላከው ታለ እንላካለን እበትን ዝቃለን ጧት በጧት እንነሳለን ታዲያ ልንገር ተመሰረቱ አሁን እበታችንን ዝቃለን ምንናለን እንደገና እንጠፈጥፋለን እሱን የደረቀታ ለገልብጠን እናስገባለን ምን እንሰራው አሁን ተዛው ተተም ይታለባል ምን ይባላል ምንላከውም ታለን እንላካለን አሁን እንደገና ህዱን እንባላለን እንግዲህ አሁን ይሄ ሁሉ ስራ የሚሰራ ያ ሁሉ ሰርተው አፍትም ሳቀም ስቆርስ የሚባል ልጅ ምግብ የሚባል ምንም ነገር ታቀም ስቆ ነው እንዴ ድርቅ እንዲያል ታገኛም ቆልዋህን እንዴ ገናችንም እንዲች ወቋዳታ ከተ ሳን ይጋብ ያ ሁሉ ጥቁር ሆኖ ነው ምን ያህልው ይሄ ሁሉ ሰርተሽ ነው ሰርተን ታዲያ በቷት እሺ ቆይ ማንገርሽ አዲስ አበባ ክስቶች ታይታችኋለሽ አይደል አዎ ረቅ እነሱ አለም ነው አብዛኛውም እንግዲህ ትምህርት የተማሩት ዝም ብሎ የሆኑት ለዛ ነው እንዴ አባት ተሰራኛ ነው ለፍተው ስላልተማሩ ነው አያውቁትም ተዛ እንደዛ ሆኖ እኮ ስንት ሰዓት መሰለም እንጓዝ 3 ሰዓት እኔንም ወጣው ፈዘዝታልኩ 3 ሰዓት እንዲፈጠን ብለው ቀልብጭ ለመተርተው ነው 2 ሰዓት ጓዛ ትምህርት ይሄ ለመድረስ ነው ይሁሉ ታዲያስ ኧረ ተይ ታዲያ ሞራፈር ከተው ብለው ዱላም አለው ትቀምሻለህ ኧረ ሲያዞት ዞር በይ ዞር ተላተው ሸምበቅ ያረጋል ትርጋሽ ተላተው ያክክርገሽ ተጥላል ለክክ ያረጋል እንዴ ገና ተገረፈ በኋላ ትገባለህ ያው ያቺ ደሞ ትዲነዝዛለህ ብቻ አለንጎ ይዛን ጊዜም አንዴ ደሞ ብዙ ምንትን ስለላለ እንዴ ግን አንቺ ምን እንደ ማርከን ምን ማረው አሃ ወንበር የለም አረክ ታትገኛል አንተ ደሞ ሩቆም ትምህርት ቤቱም ተተገኘ ያሸጋ ነው እናዬ አገር ቂጥ ኮዲ ነው ምን ተታዲያ ተመጣ ዝልፍልፍ እኮ ነው ምን ግደክምሻል አረክ እና ስራት ሰሪ ታሳ አረክ ታርሰራ የታባት ኖርአለሁ ቆይ ጧት ሰርተሽ እድ ትምርቱ ይውረሽ ደሞ ስትመጭም ሰራለሽ ቄጣሽ ሰጠኛል ቄጣን እየቆረጥኩ ወዲያ ከብት ተራ ነው እንግዲህ ከብት ልጠብቂ ታሳ ወዲያ ታባት ጥናትስ አረ ያ ምን ጠላ ነው አንተ ደሞ አዛው ነው አሀ እት ሜዳ ከብቶቹ ጋር አህ ትይዛለህ ተሸጉታለህ ጎበስ ተሆን ከዛ ታነባለ ጎበስ ተታሆን እንዴት ተከዲነዘው ጧት እንዴት ተከፍቷል ትምርቱ ቢያት አይ እንዴ ዛሬ ወዛ አሮገኛ አለም አይደል እንዴ አዲስ አበባ ማንተ እዴ ከተማ አህ ታይ ደሞ መለዮም አላችሁ እዚህ ቆታሳ እዚህ ተቀዱ ተዝም ተቀዱ እኮ ነው የምትሄዱ ትምርቱ ይስተጃል ጁባይ በራሽን ተነጥፋለ እኔ እኮ አዲስ አበባ አጀ ተመጣፋለ ብዙ ልብስ አግኝቻለሁ ልብስም ጫማም አግኝቻለሁ ከዛ ይዘሽ መጣ ታዲያሳ ተሰጣኝ ሩክ ሰብሰብ አርጎ ተሰው ሁሉ ወደኛል ቡና ስለማጣጣቸው
ይወዱኛል አሁን እዛ ተጣሪ እንግዲህ እግሩን ተምብሎ ነጮራል እንግዲህ አሻባው አቧራው አረክ አሻቦ መስለው ይሄ ወርጩ ሁሉ እንዲግምስምስ ብሎ እንደው እንዲህ ብለን ነው መናጀው እዛም ትደርስ ያው ትምርቱ እንዲው ጎበዝም ተሆንክ እንዲው ፍጥጥ ብለ ተማራል አለ በለዛ ዘውሩር እንቅፍ መጣ እንቅፍ መጣ ለካሙ ደቶ እንዲው አንዱ ጀርባ አንተለ አይ ብለ ተነሳ ታሳ ወራስተው እይ ይርፋ ጋሽ ተለ ዘበል እንዴት ትተኛል ይሄ ይቀርታ አሁን እንደዚያ ስለሆነ ደግሞ አስቸግራል ብዙ ጊዜ አዲስ አበባ አዲስ አበባ ጧት ተነስተህ ለሊት እንደገና ቁርስ አብልተህ ነው ቁርስ ተማ ልጆቹ ቁርስ ታለብሳለህ ታበላለህ መለዩ አለህ ዩኒፎርም አለህ ታሳ መለዩ አሁን አጠፋም ብጠፋም ትያዛለህ መለዩ አለህ እሺ እንደገና ደግሞ በሳን በሳን ተጠረው ግድ አለም አይደል እንደነሱ አለም ነው አንቺ ከነገርሽ ጋር ምግብም ይዛለሁ እኮ ሰርቪስ ነው መጥቶ የሚወስድሽ ለዛውም ስንቅሽ እንቋጥረሽ አረጋይ ምግብም አለ ምግብ ያረጉላ እንደገና ማነው ብቻ ይቀሩና ያስረክባሉ ይሄዳሉ ተተማሩ በኋላ መሳቸውን በልተው እንደገና ይመጣሉ እንደገና ይበላሉ ምግብ እንደገና ትበሉ ነው የሚወሉት ሲተኙ ነው የሚወሉት ስራ ያለ በሰርቪስ ይደው ምግብ ተጠቅሶላቸው እናንተ ለሊት ተርስታችሁ የሚያጅብ እንደዛ ሆኖ ብዙ ጎበዝ ተማር ያለ ወፍጥራለ ብዙ ግማሹ ማረብ ሀገር ይሄዳል ጎበዙ ነው ለቤተሰቦቻቸው ቆርቆሮ ቤት የሚሰሩ አሉ አንቺ ግን አላሰ አልሞከርሽም ምን አረብ ሀገር ሜዳል ፈ እንደው አላሰብሽም አልሞከርሽም እንደው ሞክር ያስብየ በባህር ለህር ነበር አራንተ ይሞታል አልኩ ሰው ሳይሞታል አረግ ይሞታል እንደው ቴት እንደመጣ ሀገር አይታወቅ እዛረር ብለ ተቀረን አይ እንዴ ያሳዝናል አንተ ስንቱ ቀርቷል ለውጥ ብሎ እኮ ነው እንግዲህ አሁን ግማሹም እዚሁ ተመልሶ እንትን የሚላል አግብቶም እዚሁም ይወልድ ያለ እንደው መቋሰው ነው አንተ እና አሁን ይሄን ነገር ካየሽ ምን ታያለሽ ነው ትመክሪያለሽ እንደው ለሰው መሄዱ ነው በጋይ መሄዱ ነው እንደው ጭራሽ አለ መሄዱ ነው ይቱንም ይሻላል እንጂ አዲ በተከክል ታዱ በጋይ ማታዱ ችግር የለም ተከብረው ነው ደሞ ዲልም ተለለ ደሞ እንዴው መናጢም ታጋጠመ እንዴው ከባር ነው አንተ እሱማ ከፎቅ ላይ የሚጥላል እንዴው ኮሱን እኮ ነው ማለት እንዴው እንዴው አላህ ይጣብቃቸው እንዴው እኔ ምስኪኖች በሰው ሀገር ላይ እንዲኩ ነው እንዴው አይ እዛው ነው እንዴው ያሳዝናል አንተ እንዴው ኩበቱ ምናፍቃል እኮ እዚ እኔ እሽቱ ይናፍቃል ይዋ አንጂ ሲምፈልተሽ መልሰሽ ኩበት ይኛለሽ አዎ ይናፍቃል ሽታው አሃ ሽታው ይናፍቃል እሱን ትሽል ነው እነቴን እኮ ነው በቆሎ ምናፍቃል የሰው ሀገር እንዳገራ ሰው ሀገር አዎ እንዴው ሰው ሀገር እንዳገራ አይሆንም አላህ ይመልሳቸው እንዴው ሁሉም በእያሉበት እንዴው ሁሉም ሀገር ያሉትን በሙሉ እንዴው አላህ ይጠብቅልኝ እኔ አላህ ይጠብቅልኝ እኔ ያዋስሎ ጉድ አይደርሳላት አሚን በል ባልታቆር አሚን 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 ቀውያ እንዲያው አላህ ወዶን የሚጠብቅልን እንዲያው አረግ የገጠር የገጠር ተወማ እዚህ ኳት ነህ እንደገና ደግሞ እዛ ህዴ ኳት ነህ ልክ ነሽ ይኸው ሀይሩን ይቅጠሜ አስቸጋሪ ነው አንተ እዚህም ደግሞ ተሻሽለው ዶፍተሩም የሆኑ አሉ ቃድ ያረጓል አረ ይከዱ አረጉ አናቃት ጠራ አረግ እንዲሁ ሽክርክርክር አላቃትም ፍር የምትለው ወንበር ወንበር አለ እዛ ፍር እያለ አቤት ማን ነው ስምሽ አልሽ አረግ አረግ ቅመም ነኝ እኔ ደግሞ አዝንኩር ነው አብረሽ ተበረሽ ይለ ታሳ ቅመም እኮ ነኝ አልኩት አንተ አልኩት አቤት ታቂኛለሽ እንዴ ምንሽን አሞሽ ነው አለ ብሽንትን በሽተኛ በስቷል አለ ምን ሸገረታ እኔ እኮ አቃሃለሁ በደንብ ከመኝ ነው የምልህ አልኩት እኔ አላቅሽም አለኝ እዚህ እኮ አገር ነው አንተ ያኮ ሰይድ ነው እንዲህ አደረገው እንዳላቀው አለኛላቀው አጣቀው ብዙ ማለቴ እንዲህ አጣቀው ታልሐርክ ብዙ አጣቀው እንዲህ አንድኛውን ቅይር አለብኝ ብነግረው ምን ብሎ አሁን ደግና እንዲህ ገንዘብ ሰው ሆናል መሰለኝ አሞ ሆዴን እኮ ነው ቅስ በርጎ ይዞኛል እንዴ እንዶ ጥስቅ አርጎ ነው ያዘ ንፋስ መጥቶ ሹ አረ እንዴ እንጃ አላወቅኩትም አንተ ጥስቆ ይዞኛል እንዴ ምን ይሻለኛል ብዬ አሁን ደግና ምንሽ እና ያመመሻለኝ ምንሽ ነው ሆዴን እንደው አረ ጥስቆ ይዞኛል አረ ድረስልኝ እንግዲህ ተው ሰይድ ያልኩት ተዛ ሰው ዶክተር አረግ ሰይድ ስትይ አጣባል ተመርኳልኩ ደግነቱ ደግሞ እኔ የባህልም ቢሆን ዶክተር ነኝ አረግ እሱማ በሱ ቤት ለየት ብሎ አረግ ዶክተር በይኝ ዶክተር በይኝ አለ እሹ ዶክተር ሆዴን ቀሽቦኛል አልኩት አሁን ነገራት ነው አይዞሽ እንዲው ምን ምንድን እንትን አርጉላት እንትን ብሎ እድትላለሁ ዲም አረግ
dem sicialesh dem sici teza andu kunna wosedu anta andu kunna rege andu amalati aychi belkata negri anta demo akazemuzu shigra nafa arle blo ko andu kunna ምንድነው የምትሏትሽ? ያው ብዙ እኮ ነው አተው እሺ ብዙ እኮ ነው ያለው ሙት እሺ ብዙ ነው እሺ አን እንደገና ደግሞ እንግዲህ ደግሞ መንጫ ላይ እሺ እሱ ልክ ነው ኦዳር ላይ ታመሙ አረገኝ አንተ ደግሞ ታ ይሄ ምን ያረጋል ነው እንደገና ደግሞ ሽንታ ላይ እሺ ተቀላቀለኩ እሺ እሺ አረገኝ እኔ እንደው ብዙ ወሰደኝ ጠየቀኝ አሁን አንተ ከብት ያለሽጠኝ አረገኝ ከብቴ ለሸጠ አሃ ሰማያውጣው ብሩ አሃ ይምርመራው ዋግ እኔ ለሙታው እንዴው በጣም እንዴው አንጀት የምበላኝ እንደዛ ታረክ እግጭ ሚያልታከም ብየትች ወደ ቤት የመጣው በጣም ብረልሽ አሃ በዛ ተሳ እናቴ እሳት የሞቅ ያርኩ እንዴ ያለ እንቅብ እንቅብት ወዲያ እሺ ታረኩት ግጥም አርጌ እንደገና በፌስታል ግጥም አርጌ ስር አሮግድ ወለካለ አጣሻት ታረክ ዳማ ከሲሽ ተሳ እኔ ጭቅጭቅም ተተማርገን ከተበከተለ መሮኒ እና የባህል ነኝ እኔም እሱም ሊሸውኝ ነበር እንጂ ግን ምንድን ነበር መሆን የምትፈልጊው ስትማሪ ዶፍተር ነው አሃ ምን ይማስሚ ዶፍተር ቅመም ልትባይ ታሳ ነው ስምሽ እንትቀይር ያለሽ ረምን ብዬ ምን አሸብዬ ስር መሰረቅ ባህል ነው ያለ ከተማ ላይ አምርም ቅመም ይሁን ችግር የለም ሁሉን ያጣፍጣል እኮ ቅመም አን ስለዚህ አዎ ተው እንጂ ባልጠቆ እሺ ቅመም ዶክተር ቅመም ይሉኛል አይደል አብየት ነበር ምለው እዚህ ለራሱ እኮ ስንቱ ጉሪ መሰለ ማክመው እና አሁን እኮ ገና ነሽ ለምን አሁን ስተምረሽ አድርሽም እንዴ ቅመም ያቋርጥሻል በቃ ዝም ብዬ ገመትኩ ዙሪያ ጥምጥም ይርሽ አቋርጨና ቦ እንዴ እሷ አታስበለኝ 8 ላይ ነው እግዚ ስምንት እኮ ቅርብ ነው አሁን ተምረሽ መድረስ ምን ቅርብ ነው ዘናጋት ያቆየው ጊዜ ጠፋ ታይ አረ ግን ከታች ቲኗር እኮ ነው ቲኗር ነው እኮ እንጂ ብዙ እንትን አይደለም ግን እንዲያም ቢሆን እኔ ያግሬን ሰው በባህል ተለማከም እኔ ሽግር የለብኝም ይቻላል እኮ ባህሉን ከዘመናዊ ታዛ ቅጠልም አለችው እኔ የምትነካ ተተነካ ቅጠሏን ሽብቅቅ አርጉ ነው የሚያሳብጥ አታቃለም እሷን ኧረ ኃይለኛ ቅጠል አለኝ ምንድን ነው ኃይለኛ እንዲያው አብላሊትም የምትባል አብላሊት አብላሊት ቅመሟ ስሟ ነው አየቀጣው አስም ቅመሙ አልኩ አትታወቀ ተመሰ አይዞ አብሽራ አዎ ተመሰ ለዲኑ እኮ ነው አንተ ቀጣል እንዲያነካ ብሸበክ ከምን ያድናል አብሽራ አይዞ መድያኒቱን እጅ ላይ ነው አብላሊት አብሽሩ ቢያማ አብላሊት እሺ ቀጣል እሷን የነካ ጊዜ እዝ ጥፍረት ድረስ የምታልጠው እኔ አለሙት ሽብክ ቀርቦ ነው የሚዝሙሉ ክፉናት ማለት ነው አይነካ ፊቱ ሁሉ አይለይ ምን አይለይ መድያኒት አለው ሱተ ሰቶ ነው የሚዳ ነው ወር ያዲያሎ ሮጣል ዘላ ተታወቅም ቀጠሏል እና ካል ተሸጉቆት ይመጣል እንደገና አከምኩኝ የሬሳ ብር ቡን የሚሰጡኛል 10 ብርም በሱ መድኃኒት ተሰጣለሁ ያው ዶክተር የሬሳ ምንድነው ታክም እንደ ሬሳ ቀጠልናት ሶ መድኃኒት ተመሰጣት የበፊት ቡንም ሆነ 10 ብር ይሰጡኛል አሃ ያቺን 10 ብር ታልሰጡኝ መድኃኒቱን ብሰጠው አዲን ታዲያ ሪንሳ የምትባለው ምን ነው? ሪንሳ የሚባለው ቡኑን ትሰ ሪንሳ ብለ መድያን ስጡኝ ይላል አይደል? ሪንሳ ሆን እንዴ ማጣ ዲፍ ታዘ ሽቅብ ቁልቁል ይባል አይደል? ሆድሽ አዎ ሽቅብ ቁልቁልም ታዘ መድያኒት ሪንሳ ክፍያ ነው እንዴ? እንደ ክፍያ ነው እንዴ? አውቀ እኮ ነው ግራ ተጋጋ አይደለም ሪንሳ ስትይ እኮ እንደ አብላሊ ትቀጣል መስላይ ነው አረጋጋካ አረግ የዛ ሰው በሽታ ተጋባበ መሰል የዱ አረዛ ይጎሽና ይጎሽሚ አዎ ናፈቀኝ ታገኝ ሊመጣል እኮ አሁን ይመሻል ታጠራችሁ ታገኙታላችሁ አረዛሪ ሳናድርም ብርድ ነው እነታ ከበድ ይላል ባይሆን እሸቱን ያዘጋጃችሁልን መሸገረ ለምዲ አለች ሽግር ያለም ይሙላልኝ ይሙላልኝ ነፍሶ ከፍለ ሁሉም ተወስድ ያለ ምን ሽግር እሺ እሺ ይሙላ መሬ ፈታሪ ለሰጠ መሬ ዋፈራር ግን ለምን ተክለው ሽግር ያለም አብሽራ ይዛችሁ እና በቃ ነው ቶሎ ግቡ እንግባ እንዴ አረግም የለም በውጭ እንዳለን አረግ እሸቱንም የሚያዙ እንጂ እሱን እንይዛለን እሺ አቸታታይ ረዲያ አርኩ ተነሳው ተነሽ ታችሁኛ ዲ አረቻ ችግር የለም አቆማችሁታ እንዲያትይዙ ግን ከብዶሻል መነሳት ራሱ ከብዶሻል አረ ቀመም ስፖርት ያስፈልግሻል አረክ ሱራት እኮ ነው ሙላ አንተው አይደል እንዴው ዲካሙም ነው ይሄ ሱራት ነው ሙላ እናቴ